በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ድርሳነ ሩፋኤል ዘወርሃ ሚያዝያ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በወርሃ ሚያዝያ የሚነበብ የቅዱስ ሩፋኤልን ገናንነት እንናገራለን። ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። በዚያች ዕለትም በጣኒ በተባለች የሜዶን አውራጃ የምትኖር ሳራ ወለተ ራጉኤልን ክፉ ጋኔን ተቆራኛት። ሰባት ወንዶች አግብታ እንደ ሴትና ወንድ ልማድ ገና ሳይቀርቧት የክፉ ጋኔን ባሎቿን ገሏቸዋልና የአባቷ ማቾች እነሆ ሰባት ወንዶች አገቡሽ፣ ከእነርሱም አንዱስ እንኳን አልተረፈም። ስለ ባሎችሽ እንግዲህ ተስፋችን ምንድን ነው? ባሎችሽ እየታነቁ እንዳለቁ አታውቂምንም? እነርሱ እንደ ሞቱ አንቺም ከእነሱ ጋር ጥፊም። ወንድም ሴትም ልጅ ቢሆን ከአንቺ እስከ ዘላለም አናገኝምና እያሉ ተገዳደሯት። ሳራ ወለተ ራጉኤልም ይህን በሰማች ጊዜ እጅግ አዝና እስክትታነቅ ደረሰች። ይህም ባድርግ ለአባቴና ለእናቴ አንድ ነኝና ለአባቴ ማፈሪያ ሆነዋለሁ፣ ሽምግልናውንም በሐዘን ተመልቶ ወደ መቃብር ይወርዳል ስትል አሰበች። በቤቷ መስኮትም ሆና ወደ እግዚአብሔር አቤቱ ፈጣሪ እግዚአብሔር ሆይ ቅዱስ ገናንነትህ ይመስገን፣ ለዘላለምም ስምህ ብሩክ ነው፣ ሥራህም ሁሉ ድንቅ ነው። አቤቱ አሁንም ሰውነቴን ላንተ ሰጠው፣ እንግዲህ ሽሙጥን እንዳልሰማ ከዚህ ዓለም አሰናብተኛለች። ዳግመኛም የእግዚአብሔርን ድንቅ ሥራ እያሰበች አንገቷን ሰብራ ራሷንም ዝቅ አድርጋ ይህች ሳራ ወለተ ራጉኤል አቤቱ በተቻለኝ ሁሉም ከኃጢአት መታቀቤን አንተ ታውቃለህ፣ በተማረክንበት ስፍራም የወላጆቼን ስም የኔን ስምም ቢሆን አላስከበርኩም፣ ለአባቴና ለእናቴም አንድ ነኝ። እንግዲህ የምታጭለት ዘንድ የሚቀርበኝ ወንድ የለም፣ ሰባቱም ባሎቼ እየተራሞተውብኛልና ስለ ምን እኖራለሁ? ትገለኝ ዘንድ ካልወደድክስ በርኅራኄ አስበኝ እያለች ጸለየች። ሳራ ወለተ ራጉኤል እንዲህ ባለችበት አስቀድመን እንደነገርናችሁም እምነቱን በእግዚአብሔር ላይ ያደረገ ደግ አባት ጦቢትም ባለበት ሆኖ በጸለዩ ጊዜ የተቸገሩትን የሚረዳም የስደተኞችም ተስፋ እግዚአብሔር የሁለቱንም የልብ ሐዘን ተመለከተም። በሊቀ መላእክት ቅዱስ ሩፋኤል አማላጅነትም ጸሎታቸውን ሰማ። ከጦቢት ዐይኑን የጋረደው ዕውርነትን ሳራ ወለተ ራጉኤልንም ሚስት ትሆነው ዘንድ ለጦቢት ልጅ ለጦቢያ በመስጠት ይፈውሳቸው ዘንድ ክፉ ርጉም ጋኔን አስማንዲየስንም ያሳድደው ዘንድ እግዚአብሔር ቅዱስ ሩፋኤልን ላከው። በእነዚያ ወራትም ጦቢት ተመልሶ ወደ ቤቱ ገባም። ሜዶናዊት በሆነች በሬጌስ በሚኖር በገባኤል ዘንድ ስላኖረው ብር አሰበም። ይህንንም የጦቢት ታሪኩ መጀመሪያ በተጻፈበት ወርሃ መጋቢት ውስጥ አስቀድመን ነግረናቸዋል። እነሆም እግዚአብሔርን የሚፈራ ጦቢት ሳልሞት በሕይወት እያለሁ ሁሉን ለልጄ ልንገረው አለም። ጠርቶም ልጄ ሆይ በሞትኩ ጊዜ ከወገኖቼ ጋር ቅበረኝ፣ እናትህንም በዘመንህ ሁሉ አታሳዝናት፣ አክብራት፣ የምትሻውንም ሁሉ አድርግላት፣ ጽኑ የሆድ ሕመም አለባትና አስበ እንደሚገባ ጠብቃት፣ ታዘዛት። በሞተችም ጊዜ ከእኔም ጋር በአንድ መቃብር ቅበራት። ልጄ ሆይ በሕይወት ዘመን ሁሉ አምላክ እግዚአብሔርን አስበው፣ ትእዛዙን ችላ አትበል። በሕይወት ዘመን ሁሉ እውነተኛ ሁን፣ የበደል ጎዳናን አትከተል። እውነትን ብትፈጽም በሠራኸው ሥራ ጎዳና ትቃናልሃለች፣ እውነት ለሚከተሏት ሁሉ ትጠቅማቸዋለች። ከገንዘብህም መጽውት፣ በዐይንህም አትሳሳ። እግዚአብሔር ፊቱን እንዳይመልስብህም በምትመጸውትበትም ጊዜ ፊትህን ከድሃው አታዙር። በምትችለው ሁሉ ጥቂትም ቢሆን መጽውት። ምጽዋት በችግር ጊዜ ከሞት ታድናለች፣ ወደ ጨለማ አትጥልህም። በልዑል እግዚአብሔር ፊት ለሚፈጽማትም ሁሉ መልካም ናትና። ልጄ ሆይ
ሚስትንም ከወገኖቻችን ዘንድ ታገባ ዘንድ አደራልሃለሁ። እኛ ከሰማያዊት ዓለም የተዘጋጁ ያዕቆብ አብርሃምና ይስሐቅ የያዕቆብም ዘሮች ነንና ልጄ ሆይ እኔ አባቶቻችን ከወገኖቻቸው ሚስቶቻቸውን አገቡም በልጆቻቸው በዘራቸው ሁሉ ተባረኩም ቃል ይገባላቸው የተስፋቸውን ምድር ወረሱም። የምወድ ልጄ ሆይ ልብህን ከህዝብ ልጆች አታርቅ። ሁከት ባለበት በዚያ ችግርና መከራ አለና ከሁከት ሁሉ ራቅ። ላገለገለም ሰው ስጠው እንጂ ደሞዙ ባንተ ዘንድ አይደር። ልጄ ሆይ አስተውል በስራ ሁሉ ብልሁን። በእግዚአብሔር ከተገዛ በረከት የበዛ ይሆናል። በራስ ላይ የምትጠላውንም በሌላው ላይ በማንም ቢሆን አታደርግ። ለመስከረም ብለህ ወይን ጠጅ አትጠጣ። ከሚሰክሩትም ጋር በስራ ሁሉ አትምሰል። ምክርን ሻ ከጠቢባን ጋርም ተማከር። የምትጠቅም ምክርን ችላ አትበል። እግዚአብሔርን ሁሉ ጊዜ አመስግነው። መንገድ ሁሉ የቀና ይሆን ዘንድ ወደ እርሱ ጸልይ። ከእግዚአብሔር ያልሆነ አህዛብ የሚመክሩት ሁሉ ከንቱ ነውና። መልካሞች ነገሮችን ሁሉ የሚሰጥ እግዚአብሔር ነው። ያልወደደውን ያዋርዳል። ልጄ ሆይ ትእዛዜንም አስተውለው እንጂ ከልብ አይጥፋ። አሁንም በሜዶናዊቱ አጋቢት በሚኖር በግብርያስ ልጅ በገባኤል ዘንድ ስላስቀመጥኩት 10 ሚዛን የብር መክሊቶች እነግርሃለሁና ልጄ ሆይ ስለ ችግር አታስብ። ኃጢአትን ሁሉ ትተህ እግዚአብሔርን ደስ የሚያሰኘውን ብቻ በፊቱ ብትፈጽም ካንተ ነዳያን ሳይቀሩም ብዙ በረከትን ያገኛሉ አለው። ጦቢያም አባቱ ጦቢትን ያዘዝከኝን ሁሉ ፈጽማለሁ ምክርህንም እቀበላለሁ። ነገር ግን አንተ ገባኤል የምትለውን እኔ አላውቀውምና ብሩን መቀበል እንዴት ይችላል አለው። ያን ጊዜም ብልህና አስተዋይ የሆነ ጦቢት ለልጁ ጦቢያ ልጄ ጦቢያ የማምነው የልቤ ቀራቢ ወዳልኩ ደግ ሰው ገባኤል ዘንድ ትሄዳለህ። ነገር ግን ካንተ ጋር የሚሄድ ሰው ፈልግ እንጂ የምትሄደው ብቻህን አይደለም። በህይወት ያለው እኔው ዋጋውን ከፍለዋለሁ። በገባኤል ዘንድ ያኖርኩትን ብር ትወስድ ዘንድም ከርሱ ጋር ሄደክ በሰላምም ትመለሳለህ። ዘወትር እግዚአብሔር ከኛ ጋር ነውና ብሎ ምልክትም ጽፎ ሰጠው። ለአባቱ የሚታዘዝ ጦቢያም ወደ ሜዶና አውራጃ ጋቢስ ከርሱ ጋር የሚሄድ ሰው ይፈልግ ዘንድ ወጣም። ወዲህና ወዲያ እየዞረም ፈለገም። በልዑል እግዚአብሔር ፈቃድም ሊቀ መላእክት ቅዱስ ሩፋኤልን የደግ ሰው ጦቢትና የደጓ ሴትና ሐሳብ እንዲፈጸምላቸው ክፉ ጋኔን አስማንዲዮስንም ያጠፋው ዘንድ ተጓዥ ሰው መስሎ ተገለጸለት። ይህ የተባረከ ልጅ ጦቢያም እጅ ከነሳው በኋላ ወደ ሜዶና አውራጃ ጋቢስ ከኔ ጋር ልትሄድ ትፈቅዳለህን አለው። መንገደኛ መስሎ የተገለጸለት ቅዱስ ሩፋኤልም አሁን ካንተ ጋር ሄዳለሁ ጎዳናውንም አውቀዋለሁ አለው። ጦቢያም ለአባቴ እስክነግረው ድረስ እዚህ ቆየኛለው። ቅዱስ ሩፋኤል ሂድ አትዘግያለው። ጦቢያ እየሮጠ ሄደ። ለአባቱም ከኔ ጋር የሚሄድ ሰው ነው አግኝቻለሁ አለው። እግዚአብሔርን የሚፈራ ደግ አባት ጦቢት ከነማን ወገን እንደሆነ ካንተ ጋር ቢሄድ መፍቀዱን እረዳ ዘንድ እስኪ ወደኔ አምጣው አለው። ይህ የተባረከ ልጅ ጦቢያ በጎዳና መሃል ያገኘውን ቅዱስ ሩፋኤልን ጠራው። ነገር ግን ጦቢያ መንገደኛ መስሎ የተገለጸለት መልአክ እግዚአብሔር ቅዱስ ሩፋኤል እንደሆነ አላወቀም። እግዚአብሔርን ወደሚፈራ አባቱ ጦቢት ዘንድም ወሰደው። የአምላክ አቃቤ ወህቱ የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱም እኛ በአማላጅነቱ የምንታመንበት ወዳጆቹን ከክፋት አለቆች ይጠብቀን ከክርክር ተንኮልም ይሰውረን ለዘላለሙ አሜን። ታምረ ሩፋኤል ጸሎቱና በረከቱ ከሁላችን ጋር ይሁንና ሊቀ መላእክት ቅዱስ ሩፋኤል ያደረገው ታምር ይህ ነው። የተወደዳችሁ ክርስቲያን ሆይ በእግዚአብሔር መንበረ ስብሐት ፊት የሚቆም ሊቀ መላእክት ቅዱስ ሩፋኤል ለአትርኖስ ማርያም ቅርብ በሆነች አምባ በተባለች አምሃራ ሳይንት ውስጥ ያደረገውን እናሰማችሁ ዘንድ ልብ በሉ። የዚች አገር ሰዎች
በበረሃ ውስጥ ቤተ ክርስቲያንን ያንጹ ዘንድ በመንፈስ ቅዱስ ኃይል ተነሱም። ለቤተ ክርስቲያን የሚሆኑ እንጨቶችንም ሰብስበው እግዚአብሔር እየረዳቸው የቅድስ ቤተ ክርስቲያንን ሥራ ጀመሩም። በአንድ ዕለትም የቤተ ክርስቲያኗን ምሰሶ ሲያቆሙ አንዲቷ አምድ ቁመቷ አጭር ሆነባቸው። እጥረቷም ከሌሎች አምዶች ይልቅ ሁለት ክንድ ነበር። የዚችን አምድ እጥረት አይተው ከከበረ መልአክ ቅዱስ ሩፋኤል ቤተ ክርስቲያን አጸድ ውስጥ ጥለዋት ሁሉም ወደ የቤታቸው ሄዱም። በማግስቱም ተሰብስበው መጥተው በእርሷ ፈንታ የሚያቆሙት ሌላ እንጨት ፈለጉም። ይህችን እንጨትም ከጣሉበት ስፍራ አንስተው ዳግመኛ በተከሏት ጊዜም አናጺዎች ሁላቸው ስለ እርሷ ተደነቁም። ይህችስ ከቀድሞ ቁመቷ ላይ አራት ክንድ ጨምራ በዚያሽ ሌሊት አድራለችና ይህን ታምር አይተው በልዑል እግዚአብሔር ፍቃድ በገናናው ክቡር ሊቀ መላእክት ቅዱስ ሩፋኤል የታምሩ ገናንነት የተነሳ በዚያ የነበሩ ሕዝብ ሁሉ ፈጽመው ተደነቁም። ይህን ታምር አይተውም እጅግ ተደሰቱ። ከቀድሞ ጀምሮ በቅዱሳኑ ላይ አድሮ ድንቅ ሥራውን የሚሠራ እግዚአብሔር ድንቅ ነው ተባባሉም። ያችንም ዕፅ ጠርበው በስፍራው አተከሏት፣ አምድም ሆነች። በከበረ ሊቀ መላእክት ቅዱስ ሩፋኤል የታምሩ ገናንነትም ከዚያች ዕፅ አምድ ተቆርጦ የተረፈው እስከ ዛሬ ድረስ ብዙ ድውያን ይፈውሳል። በየጊዜው የሚያደርገው ድንቅ ሥራው ይበዛለት። የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱም በአማላጅነቱ ከሚታመኑ ከሕዝበ ክርስቲያን ጋር ለዘላለም ይኖር አሜን።